قدم سيل سند قماچون ده نبرو وادربت همم بكمنا سي تاگز قويتو باتلانتنا ولد كزي عالم بموتي تليو يوند ماچننا ባለረባችን አስፋው መሸሻ ስክሪን በአሜሪካ የሰነበተና የሽኝት መርሃ ግብር ተዘጋጅቶለታል ዋሽንግተን የኢትዮጵያ ኮሚኒቲ አዳራሽ ቤተሰቦቹ ወዳጆቹና አድናቂዎቹ በተገኙበት ይካሄዳል የተባለውን የሰነበት ስነ ስርዓት እንዲሁም ሌሎችም ተያያዥ መረጃዎችን አስመልክቶ ባለረባችን ጋዜጠኛ አበበ ፈለቀ ከአሜሪካ በቪዲዮ ወዳደረሰን መረጃ ነው በማስከተልም እናመረው ولكن هناك اشياء اخرى تتحرك وتتحرك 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 አንዳንድ ደግሞ ያው የካንሰር ህክምና ትሪትመንት በጣም ከባድ ነው ይደክማል ኦክሲጅን ያጥራዋል እንደገና ተመልሶ አይሲዩ ይገባል ይወጣል በዚህ ሁኔታ ላይ ነው የነበረው ቪቶስ ሲሆን የሆኑ ጊዜዎች ላይ በጣም ተስፋችንን ይጨምራዋል ደና ይሆናል በቃ ደና ይሆናል እና እግዚአብሔር ነገሮችን ያሳካን ብለን ተስፋ እናደርጋለን ከዛ ደግሞ እንደገና ተመልሶ ይደክምና ያማው ነበር የሚገርመው የመጨረሻዎቹ አሁን ባለፈው ሳምንት ለተና ነው የነበረው ከአንደቆ ሳምንት በፊት አይሲ ውስጥ ነበር ከአይሲ ውስጥ ቆጣ በኋላ ደና ይሆንና እንደገና ያመዋል ግን በቀደ ላስት አሁን ዳሜ ከማረፉ በፊት ከሁለት ቀን በፊት ያወራ የነበረ ነው አምስት ለታ ማለት ነው አርብ ነው አርብ ነገሮች በጣም ተፋጠኑ አስፒቲ ያው ተስፋችን ሁልጊዜ ማዝነው በጣም ማዝነው ነገር በደና በሚያወራበት ከኛ ጋር ኢንጌጅ እና ኢንተራክት በሚያደርግበት ሰዓት በጣም ጓጉቶ ነበር የህዝቡ ፍቅር ከሚጠብቀው ከሚያስበው ከሚገምተው በላይ ነበርና በጣም በርደን ሆኖበት ላይ ወላይ ይሄንን ህዝብ ይሄንን ጧ ህዝብ ስቱዲዮ ገብቼ እናመሰግንበትን ቀን ያቀረበልኝ ነበርና the only regret I have is yakan karbo metto hizbu ga karbo destawn biasay desile nebere kaza uchi gin betam irgitegna honye belem basnche menager mifelgo and neger egzavier aspiti betam edelegna asaw yesaw moded jig betam tilik yesaw moded yallo asaw degnet ruhruhnet yewahnet beggonet ዋጋ እንዳለው ያሳየን ሰው አስፊቲ ራሱ የሆነ ስታይል ያለው ሰው ነው በጣም ጎበዝ ጋዜጠኛ ስለሆነ ታዋቂ ስለሆነ ጋዜጠኛ ጆርናሊዝምን ስለቀየረ አይደለም ሰው የወደደው ንጹህ ጽድት ያለ ንጹህ ልብ ያለው ኦን ስክሪንም ኦፍ ስክሪንም ተመሳሳይ ስብዕና ስላለው ነውና እንደዚህ አይነት መወደድ እንደዚህ አይነት መከበር ማየት መቻል በጣም ደስ ይላልና ግን ያንን የህዝብን ፍቅር መልሶ አይቶ አመስግኖ ምንም ነገር ቢሆን አይቆጨኝም ነበር እና እሱ ዓለም ሆኖ አዝናለሁ ከዛ በተረፈ ግን አስፋ አስፈልጎት ያጣው ነገር የለም ደግሞስ ኢምፖርታንት ዲቢኤስ እጅግ በጣም በጣም ኔኮራውት በኢቢኤስ በኢቢኤስ ማኔጅመንት በህዝቡ ቸግሮት መድኃኒት ፈልጓቶ ዶክተር ፈልጓቶ ህክምና ፈልጓቶ አልሞተም አስፊቲ አስፊቲ ከእግዚአብሔር በታች በሰዋቀም ሊደረግለት የሚችለው ነገር በሙሉ ያለምንም መጓደል ተደርጎለት በእግዚአብሔር ሪም ይሄደ ያንን ነገር ደግሞ መከላከል በተለይ በሁድን በኤቢኤስ ውስጥ ያሉ ልጆችን አባት ታላቅ ወንድም መካሪ ጓደኛ ነው እነሱም ከሱ ጋር የነበራቸው ጊዜ እኔም ከሱ ጋር መጥቼ ከሱ ጋር ማሳለፈው ጊዜ ተከፈን የደስታ ሰው ሶ ባጭር አማርኛ በህይወት ዘመኑ በህመሙ በሞቱ ያየነው
ኤቢኤስ እና ያስፋው የኤቢኤስ እና ኤቢኤስ ቲም ግንኙነት የመስሪያ ቤት የአሰሪና ሰራተኛ ዩዜን ስሮ ሳይሆን በህይወትም በደምም በምንም የተጋመደ የቤተሰብ ግንኙነት ብዬ ነው የማስበው። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምሏችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድም በኢቢኤስ የተሰኘው ዝግጅታችን ነው። ደቃቃ ስራ መስራት ቆም በቤት የምትመጣ እኮ ነው የምትመስለው። እምባ ከጉንጭ ኖ አይደም ወደ ኢትዮጵያ የማምጣት ፕሮሰሱ ተጀምሯል። ግን አሁን እዚህ አዲስ አሜሪካ ሰኞ ሆሊዴይ ነው፣ ዝግ ነው። ስለዚህ እንደዚህ አይነት ነገሮች ሲደረጉ ትራቭል ሲደረግ የሚደረጉ ፔፐር ወርኮች አሉ፣ አውቶራይዝ የሚደረጉ ነገሮች። እነሱ ወደኋላ ሊቆዩብን ይችላል። ፕሮሰሶቹን ጀምረናል። ሮብ እዚህ ሀገር እዚህ በተለይ እዚህ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ ኢትዮጵያውያን በህመሙ ወቅት በመጠየቅ ከጎኑ አልተለዩም ነበረና እዚህ ያሉ ሰዎች ሀዘናቸውንም ሀሳባቸውንም እንዲገልጹ ጃፒም እዚህም ያሉ ከዘኖቹ ወንድም ቤተሰቦቹ በስነስርዓት ሀዘናቸውን እንዲወጡ በኢትዮጵያ ኮሚኒቲ አዳራሽ ውስጥ እዚህ ቨርጂኒያ ውስጥ የሀዘን ስነስርዓት እናካሄዳለን። እዚሁ መድኃኔዓለም ቤተክርስቲያን ሜሪላንድ በሚገኘው ፍታት ስነስርዓት ይደረግለታል እና እዚህ ያሉ አድናቂዎቹ የሚወዱት ሰዎች በሙሉ ተገኝተው ደግሞ የሚገባውን ክብር ይሰጡታል ማለት ነው። ቅዳሜ ነው ከዚህ ከዋሽንግተን ዲሲ የሽኝት ፕሮግራም የሚደረግለት። አዲስ አበባ ያሉ ቤተሰቦቹ፣ እዚያ ያሉ ወዳጆቹም የቀብሩን ስነስርዓት በተመለከተ የራሳቸውን ኮሚቴ አዋቅረው እየሰሩ ነው የሚገኙት። የኢትዮጵያን ሕዝብ መከበር ያለበትን ሰው የሚያከብር መወደድ ያለበትን ሰው የሚወድ ከሁሉም በላይ ከመርዳት ከመደገፉም በላይ አለሁ ማለትን እኔ በጣም ብዙ ስልኮች፣ ብዙ ቴክስቶች፣ ብዙ ነገሮች ይመጡልኝ ነበረ እዚህ አሁን አብሬው ስለነበርኩ ማለት ነው። እና ያን የዋህነትና ያን በጎነት ማየት በጣም ትልቅ ነገር ነው። በዚህ አጋጣሚ በአስፊቲ ታሞ በነበረበት ጊዜ ሁሉ በአካልም በመንፈስም በገንዘብም በጉልበትም በጸሎትም አብረውት የነበሩትን መተው ካላበላ ነው ካላጠጣ ነው ልጆቼን ትቼ መጥቼ ካልረዳሁት ያላሉኝ ያለው እዚህ ስፔሻሊ ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ ሰዎች ኢትዮጵያን በተለያየ ዓለም ክፍሎች ያሉ ሰዎች በሙሉ እግዚአብሔር ብድራችሁን በበጎ መንገድ ይክፈላችሁ ማለት ፈልጋለሁ። እና ትልቅ ነገር ነው። ኢትዮጵያዊነት የጨዋነት፣ የመተባበር፣ የመፈቃቀር፣ የመከባበር አሁንም ስር እንደሰደደ እንዳለ ያየንበት አጋጣሚ ነው። እግዚአብሔር ያክብርልኝ። ሞት እንኳን ጨክሎ ወስዶ ከሚያስቀር ላለ ደጋግሞ ዳግመኛ ቢፈጥር ተመልካቾቻችን በአዲስ አበባም በቀብር ስነ ስርዓቱ አፈጻጸም ዙሪያ በሀገር ውስጥ ኮሚቴ ተዋቅሮ ዝግጅት እየተደረገ ሲሆን የቀብሩን ቀንና ሌሎች ተያያዥ መረጃዎችን በይፋ በሚሰጥ መግለጫ እንደሚነገር ኮሚቴው አሳውቆናል።